ማህበራዊ ሚዲያን መጠቀም ከጀመርኩ ጊዜ ጀምሮ የታዘብኩት አንድ ነገር በሀገራችን ችግር ሊፈጠር ሲል ትንሽ ቀደም ብለው ብቅ የሚሉ ሰዎች አሉ። ይህንን ነገር እናንተም ታዝባችኋል? የትግራይ ጦርነት ከመነሳቱ በፊት በአማራና በትግራይ ክልሎቻችን መካከል ግጭት ከመከሰቱ በፊት ትንሽ ቀደም ብለው ሶሻል ሚዲያ ላይ በብዛት የሚታዩ ወለጋ ላይ ልጆቻችን እናቶቻችን ወንድሞቻችን እህቶቻችን ከመታረዳቸው በፊት ትንሽ ቀደም ብለው በብዛት የሚታዩ ሶማሌ ላይ አብያተ ክርስቲያናት ከመቃጠላቸው በፊት ወራቤ ላይ አብያተ ክርስቲያናት ከመቃጠላቸው በፊት ሲዳማ ላይ ያ ሁሉ ጥፋት ከመደረሱ በፊት ቀደም ብለው ሶሻል ሚዲያ ላይ በብዛት የሚታዩ ሰዎች አሉ። እነዚህ ሰዎች ለምሳሌ እንበልና ጦርነቱን ደጋፊም ነቃፊም ሆነው ሊሆን ይችላል የሚታዩት። የትግራይ እናት ሞቷን የአማራ እናት ሞቷን ልቅሶዋን እንባዋን የሚደግፉም የሚቃወሙም ሆነው ሊታዩ ይችላሉ ሶሻል ሚዲያ ላይ። ዋና ኢንተረስታቸው ግን አጀንዳ መሆኑ ነው፣ ጉዳዩ መራገቡ ነው የሚፈልጉት። እንደዚህ አይነት ሰዎች በሰላም ጊዜ ጥፍት ይላሉ። ታዝባችኋል? እንደዚህ አይነት ነገር ነው እኔ ብቻ ነው እየታዘብኩ ያለው? ጥፍት ይላሉ፣ አታዩቸውም። ባኬንድ ላይ የሆነ ነገር እየሰሩ ነው ማለት ነው። ስለዚህ አስፈላጊ ሲሆን ነው ወደ ፍሮንት ኤንድ መጥተው ቶፒክ ይሰጣሉ፣ አጀንዳ ይሰጣሉ። በዚያ ላይ ሰው እየተራኮተ የፍርሃት ስሜት ውስጥ የስጋት ስሜት ውስጥ ይገባል። ራሱን ተገቢ ላልሆነ ነገር እንዲያዘጋጅ እያደረጉት ይቆያሉ ማለት ነው። ሰሞኑ እንደዚህ አይነት ነገር አላያችሁም? ጠፍተው የነበሩ ሰዎች ላይቭ ሁሉ እየገቡ እገሌ የት ሄዶ ነው፣ በጣም እንዲህ የት ሄደ፣ እገሌ ጀግናችን፣ እገሌ እንዲያችን ሲባሉ የነበሩ ሰዎች ጥፍት ብለው ይቀራሉ። ልክ አስፈላጊ ሲሆን ይመጣሉ ማለት ነው። ስለዚህ ጦርነት እንጠብቃለን ማለት ነው። አሁን በዚህ አካሄድ ወይ ግጭት እንጠብቃለን ማለት ነው። ወጣቶች አሁን ቆም ብለን ማሰብ ያለብን አይመስላችሁም? ያ ሁሉ የተቀጠፈው ህይወት፣ ያ ሁሉ የፈሰሰው ደም፣ ያ ሁሉ እንባ፣ ያ ሁሉ የእናቶች የእህቶች መደፈር አይበቃም? አሁንም ለሌላ ተጨማሪ ጥፋት መዘጋጀት ያለብን ይመስላችኋል? ይሄ ትክክል አይደለም። አንዳንድ ጊዜ ጀግንነት የተሰማን ይመስልና እኔ ነፍሴንም ቢሆን አሳልፍ ይሰጣለሁ እንላለን። ሊሆን ይችላል ነፍስ አሳልፎ መስጠት የሚደፍር ሰው ብዙ አለ። እርግጥ ተስፋም የቆረጠ ስለሚበዛ ኑሮም መኖር ያቃተው ስለሆነ ኑሮም ያልኖረ ስለሆነ ያ አይደለም ትልቁ ነገር። ብልህ ሰው ስለ ራሱ ህይወት ብቻም አይደለም ማሰብ ያለበት። አንተ ብትኖርም ሺህ ዓመታት ኖርም ትሞታለህ እኮ። ነገ ለሚመጣው ህፃን ማን ያስብ? ነገ ይችን ሀገር ለሚረከበው ሰው ማን ያስብ? እንዴ ወጣቶች እኮ ይህንን ነው ማሰብ ያለብን። ይችን ሀገር እኛ ድልድዮች ነን፣ በአባቶቻችንና በልጆቻችን መካከል አይደል? እኛንን አስረካቢው። ለምንድን ነው ወደ ትልቁ ጥፋት የምንወስዳት ሀገራችንን? እባካችሁ ይችን ሀገር በኃላፊነት ልንረከብ የሚገባን ስለሆነ በተቻለ መጠን እባካችሁ ወጣቶች እንረጋጋና እንደው የማንም መጠቀሚያ እንሁን፣ ነገሮችን ከመጡበት ከስራቸው እንመርምር ለማለት ነው። እግዚአብሔር ይስጥልኝ።